ክቡራን ተመልካቾች ከወንጌላዊ አቤቤ ጋር እያሳለፍን ያለው ጊዜ እጅግ በጣም አቤቦ ጋር እያሳለፍን ያለው ጊዜ እጅግ በጣም መልካም ጊዜ እንደሆነ አልጠራጠርም አብራችሁን ቆዩ ቆይታችን እንደቀጠለ ነው ምናልባት ወደሚቀጥለው ጥያቄ ከመሄዴ በፊት አንድ ዝማሬ በሌላ ቋንቋ እስካሁን ባልተጠቀም ነው አንድ ዝማሬ ቢዘምሩልን በአማሮ ቋንቋ ሊዘምር በአማሮ

ተጠቅመው ሲያስተምሩ ሲዘምሩ ሲግባቡ እጅግ በጣም ደስ ይላል መግባባት ልዩነትን ማክበር ልዩነትን በአንድነት መምራት እጅግ በጣም ደስ የሚል ነገር ነው በኦሮምኛ አንድ ጥያቄ ልጠይቆትና ኢትዮጵያውያን በሙሉ አንድ ሆነው በአንድ ሀሳብ ወንድማማች ህዝቦች እንደመሆናቸው እችን ሀገር ለማልማት ክርስቲያኑ ደግሞ ወንጌልን ተያይዞ ለመስራት ያለ ልዩነት በኢትዮጵያ ውስጥ ያለው ነገር ለሁላችንም በቂ ነው እና ይህንን አንድነት እንዲጠብቁ ምክር ሀሳብ በኦሮምኛ እንዲያስተላልፉ ልጠይቆት እስን ኦሮሚያ ኬስከ ጅርታን ጩፍትኑ ዋቀዮና ገለቶም ዋቂ ኢልሜና ማፍ ላፍታ ካኬን ማፍ ዮጀታን ላፍታን አካሚሶምስን ዋቂ ኑኬን ዋቂ ማፍ ኑኬን isaaf akka jiraannu tokkummaan jaalalaan walitti qabamne laftan akka guddisnu eh, waaqi uh, baa uh, guddoo nurraa e jecho jechuu ba'aa tan ammoo beennee kaanee nu tokkummaan na jaalalaan laftan ammoo misoomsinee kaanee. Eh, Itoophiyaan kenna gumiin kenna Oromiyaan cuftinu misoomtee hiyyeessii dhabame nu cuftinu harkaan waan e jira jireenya argatee ka'e cuftinu jireenya gammadee badhaadhee akka jiraatu. Kanaaf hin isin cuftinu adda tv kana kan dhageettan cuftinu maal taatan waaqni dhihaadha waaq sodaadha waaq yoo sodaata namni waaq yoo danda'a waaqin nam ta'uuf ta'a jedhee nu kaayee laftanaa nu misoomsuuf yoo gaafii ta'an keessi Kanaaf laftan akka misoomsinu ba'o guddoon irra jira. Kanaaf jabaattanii laftan akka misoomsuman tokkummaan akka qabamtan sabaaf sablammoonni cuftinu tokko taanee laf keenya Itoophiyaa keenya akka guddisnu jabaadha isin ijeera. Wongeela irrallee dhaabaadha. Maafi hojjettaan wongeelii jireenya, wongeelii fayyisa, wongeelii kamna guddisa, wongeelii ilmee nama kan jijjiiru. Amala keenya cuuf jijjiira. ድቃፍ ጉዳ አካ ኡልፌስን ሞቱማ ከኔ ለፍ ኬኔ አካ ጃለን ነው አንድ ቦታ ከተናገሩት ለንደሳና የኔ ቤት ፈርሶ ብተክል ምን ይጠቅመኛል የሚል ነገር ተናግረው ነበር ብዙ አገልግሎት እሚ ጀምረው ከቤት እንደሆነ ትውልድን ከመቅረጽ እንደሆነ የሚዘነጉ ዛሬ ዛሬ ይታያሉ እና በዚህ አጋጣሚ ምን ይመክራሉ ለአገልጋዮች ምን ይመክራሉ ሐዋርያው ጳውሎስ ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን ይላል አሁን ትልቁ ቁም ነገር እግዚአብሔር ኮለወንጌል ሲመርጠን የመጀመሪያው ቤተክርስቲያን የኛ ቤት ናት የእኛ ቤት ከወደቀች ውጭን ብናሳምር ምን ያደርጋል ያ ማለት ከላዊ የተለሰነ መቃብር ማለት ነው የተለሰነ መቃብር ላዩ አምራል እንጂ ውስጡ ነው አለው አጥንት ነው አለው የእኛም ቤት እንደዛ ይሆናል ስለዚህ ያ እንዳይሆን እኛ የትም አገልግለን ስንመጣ ቤታችንም በሚገባ ማገልገል ያስፈልገናል በወንጌል ማገልገል በሚገኝ በምድራዊ ስጦታም ቤታችን እንዲባረክ የስራ ሰዎች መሆን ያስፈልገናል አሁን እኔ ብዙ ጊዜ አገልጋዮችን የሚመክረው ከአገልግሎት ከመጡ በኋላ ምንድነው የሚሉ ፕሮግራም ተጠርቻለሁ ፕሮግራም ተጠርቻለሁ እያሉ ለቤት አስቡ አዎ ፕሮግራም እኮ እዛ በጣም አገልግለናል የእኛንስ ቤት ማገልገል የለብን ወይ ትልቁ ትልቁ መታወስ ያለበት የእኛን ቤት ማገልገል ነው እንደም መሐዋርያው ለጥማቴዎስ ሲናገር ለቤተሰቡ የማስብ ሃይማኖትን እንደ ካደ ይቆጠራል እኛ ለቤተሰብ ካላሰብን እኮ ሃይማኖትን በእኛ ውስጥ የለም እምነትን በእኛ ውስጥ የለም ማለት ነው ስለዚህ እኛ ቤተሰቦቻችን በሚገባ መሸከም አለብን ትልቅ አደራ ነው ምክንያቱም እንኳን እኛ እኮ ለክርስቶስ ስንል አመለኛ ባለቤት ብትኖር እኮ እሷን ተሸክመን መንግስተ ሰማት ብናደርስ የክብር አክሊል ይጠብቀናል እንኳንስ ሌላ ቀርቶ ስለዚህ የእኛን ልጆች የእኛን ባለቤት እንዲሁ ምንም ከኛ ሳይጎሉ ተሸክመን ለእግዚአብሔር መንግስት ስናቀርብ ትልቅ ዋጋ ነው ያለን ውጭ ብቻ ያለ ዋጋ አይደለም የቤታችንን ዋጋ ይበልጥ ስለሆነ ቤታችንን በሚገባ በአንክሮ ማየት አለብን ቤታችን በሚገባ እና መፈተሽ አለብን ምክንያቱም የእኛን ቤት ካፈረስን ውጩን ብንሰራ ምን ይጠቅማል ሚቀጥለው ዓመት 50 አመት የጋብቻ ክብረ በዓላችሁን ልታከብሩ እንደሆነ ሰምቻለሁ ሳትተዋውቁ ተጋብታችሁ ግጭቶች ቢኖሩም ወዲያው በሳቅ ባለ መንገድ እንፈታለን ነው ያላችሁንና ዘንድሮ 10 ዓመት 20 ዓመት በቆየት ከባድ የሆነ ነው በተለይም በክርስቲያኑ ማህበረሰብ ፍቼ የተለመደ እየሆነ መጥቷል ለሚጋቡ ተጋብተው ደግሞ በትዳር ለሚኖሩ ክርስቲያኖች ምን ይመክራሉ ከርሶ ወይም ከእናንተ ትዳር ምን እንማር ከእኛ ትዳር የሚማሩ ጉልቻ እንኳን ይጋጫል ይጋጭ እንጂ አይሰባበርም እንደገና ተባብሮ ድስት ያስቀምጣል ጉልቻ ያስቀምጣል ይተባበርና ብጋጭም ምንም አይችግር የለም አባቶች ሲተርይቱ የአያ እርግጫ የአያን ጥርስ አይሰብርም ይላሉ ባልና ምስት እኮ አንድ አካል ናቸው እሷም ከሌላ ጋር ትምጣ እሱም ከሌላ ጋር ይምጣ እንጂ አንድ አካል እንደሆኑ የእግዚአብሔር ቃል አንድ ይሆናሉ ይላል ያንን አንድነት ደግሞ እኛ ወደንና ፈቅደን ከፈጸምን በኋላ እንደገና መለያየትን መፍጠር ከባለቤቴ ጋር መጣላት ሳይሆን ከእግዚአብሔር ጋር ተጣለው ማለት ነው አንድ ያደረገውን እግዚአብሔርን ኒቀዋለው ማለት ነው እንደውም ሚኪያስ መጨረሻ ላይ ምንድን ነው የወጣትነት ምስቱን ከሚያስቀይም ሰው ጋር እኔ በጣም ነው የሚሟገተው ይላል አዎ በጣም ይሟገታሉ ይላል እኔ በጣም ይፈርዳሉ ይላል እግዚአብሔር ትዳራችን እንዲፈርስ ፈቃደኛ አይደለም እግዚአብሔር ያጣመረውን ሰው አያፍርሰው ይላል ስለዚህ የፈለገ ግጭት ቢኖረንም ወዲያው ግጭቱን በምክር በሀሳብ በመግባባት ማሳመር እንጂ በመካከላችን ክፍተት ማስቀመጥ አያስፈልግም ክፍተት ለምንም አይመችም ክፍተት ለቤትም ጥሩ አይደለም ክፍተት ለእርሻችን ጥሩ አይደለም እርሻችን ካልታጠረ ክፍተት ካለው በእንስሳት ይበከላል ይበላሻል በመስመሩ ይህን ሊሆን አይችልም ስለዚህ ለቤታችንም ደግሞ ምክርና መስማማት አጥር ነው ያን አጥር ደግሞ ማናችሁም እግዚአብሔርን የምትፈሩ ማናችሁን እግዚአብሔርን ይወዳሉ የምትሉ በትዳራችሁ መካከል ክፍተትን አታሳዩ ምክንያቱም እግዚአብሔር ያዝንባቸዋል ለጊዜው እኮ እኔም ይለያለሁ እኔም ይለያለሁ ተባብለን በድፍረት እንናገረን እንጂ ከተለያየን በኋላ ያለው ሰቀቀን ከዛ የበለጠ ነው በማን ውስጥ በልጆች ውስጥ ያለው ሰቀቀን በጣም ታሪክ የማይተወው ነው በእናትቱ ውስጥ ያለው ሰቀቀን ታሪክ የማይተው ነው በባል ውስጥ ያለውም ሰቀቀን ወይም እንደገና ተመልሶ ጸጸት በጣም እጅግ የላቀ ነው ይሄ ሁሉ ጸጸት ከሚመጣ በፊት እግዚአብሔር አንድ አድርጓልና በአንድነት ቆዩ ምክንያቱም እኛ እኔና ባለቤቴ ብንጣላም ወዲያው እየታረቅ ነው እየታረቅ ለልጆቻችን ትላቅ ምሳሌ ነው አሁን ልጆቻችን እንደው እየፈለገ ቢሆን ከምስቶቻቸው ጋር አይጣሉ ከእኛ ታምረዋሉ አንድም ስጣለ አላየው አይጣሉ ስለዚህ ትልቁ ነገር እኛ ከተጣለን ከምስቴ ጋር እኔ ከተጣለው ልጆቼም ነገ ቢያገቡ ከሚስታቸው ጋር ይጣላሉ ያ ነገር ምን ታይዞ ምን ይሆናል አገራችንን ህዝባችንን ያበላሻል ይሄ ስለሆነ አንዴ ተጣምረናል የኔ ባለቤት አመለኛ ከሆነች ከና አመሏ መሸከም አለብኝ እና ባለቤቴም ደግሞ እኔን ከነ አመሌ መሸከም አለባት ይህ ነው የእግዚአብሔር ሀሳብ ሁለቱም ብልጥ ከሆኑ ቤቱም ጥሩ አይሆንም ሁለቱም ሞኝ ከሆኑ ጥሩ አይሆንም ቤቱ እግዚአብሔር እኮ አውቆ እና ነገረኛዋንም ነገር የማይችለውንም አንድ የሚያደርግ እግዚአብሔር ነው ለምን እነሱን እንዲሰራ ስለፈለገ ነገር ያላትን ነገር ከሚችለው ጋር በመደገፍ እንዳ ልል ነው እግዚአብሔር ያንን ከዚህ ጋር ለመደገፍ ብሎ ያቃምረውን ያን ክፍተት ማሳየት አይገባም እላለሁ እንግዲህ ወንጌላዊ አቤቦ ጋር እጅግ ጠቃሚ ነገሮችን እያነሳን እየተጫወትን ነው የምንገኘው አሁን ወደ መጨረሻዎቹ እየቀረብን ነው እስከ ፕሮግራማችን ፍጻሜ አሁንም አብራችሁን ቆዩ ወንጌላዊ አቤቦ በእውነት የእርሶ ግቢ የእርሶ አጥር እርሶ ግቢ ላይ መሬት ላይ ያለው ነገር መላው ኦሮሚያ ላይ ምሳሌ እንዲሆን ተምሳሌት ስለሆነ በኦቤን ቴሌቪዥን ሁልጊዜ ከሚቀርቡ ተምሳሌቶች አንዱ የእርስ ሆኗልና ለአገልጋዮች ስለ ሥራ ምን ይመክራሉ ከርሶ ስለ ሥራ ባህል ምን እንማር ምን ይላሉ ለአገልጋዮች አንዳንድ የቤተ ክርስቲያን መሪዎችም አገልጋዮች ሌላ ነገር ተጨማሪ ነገር እንዳይሰሩ የሚያስቡ አሉ በዚህ መካከል ሊሰሩ የሚፈልጉም በዚያ ይሉኝታና ፍርሃት ውስጥ የሚኖሩ አሉ እንግዲህ የ አንድ ዓመት እድሜ ባለጸጋው ወንጌላዊ አቤቦ ምን ይመክሩናል አሁን በዚህ ላይ አሁን በዘመናችን ያሉ አገልጋዮች የስራ ሰዎች መሆን አለባቸው እግዚአብሔር እኮ በአንድ መንገድ ብቻ እንድናድግ ፈቃዱ አይደለም ብቻል በሀያ በሰላሳ መንገድ ብናድግ ደስታው ነው የእኛ ማደግ ለሌሎች ረፍት ነው ዋርካ ላይ እንሆናለን እኛ ካደግን ሁል ጊዜ ግን ቤተ ክርስቲያን የምሰጠውን ብቻ በወር እየጠበቅን ሀያ አራት ሰዓት ሙሉ ያለ ስራ ስንቀመጥ እግዚአብሔር ይፈርድብናል ለምን ቢባል እኛ ወንጌል እኮ በሀያአራት ሰዓት ውስጥ የምናገለግለው ሁለት ሰዓትም አይሞላም ሰዓቶቹ ጥቃቅኖች ናቸው እኔ አውቃለሁ እኔ በደንብ አውቃለሁ ስለ ሰዓቱ ስለ ስለሚያውቅ ደግሞ ከሀያ አራት ሰዓት ውስጥ አራት ሰዓቱ እንኳን ብናገለግል ሀያ ሰዓት ሙሉ የተቀበረ የተጣፋ ብለን ስናስብ ይሄ አጠያያቂ ነገር ነው እኛ ኮ መሬት ባይኖረንም በእኛ ግቢ ውስጥ በየሃይላንዱ በየጀርከኑ እየቆረጥን እኮ ስንት አትክልት እናለማለን ያለ ቤታችን ትልቅ ድጋፍ ይሆናል ስለዚህ ቤተ ክርስቲያንም ደግሞ ከወንጌላውያን ጎን በመቆም ወንጌላውያን እና መስራት እንዳለባቸው ምንም ሰዓታቸውን በከንቱ አሁን እኔ ወደ 28 ከረባት አለኝ ይቅርታ አንድ ቀንም አስር ያለውቅም ሊያስር ጊዜ የለኝም ከረባት ሲያስር ለእኔ አይመችም ይጨናን እንዶም ኮትም አለብስም ብዙ ኮታ ለ አለውቅም ሰው ሁሉ እድሜ ልክ በሸሚዝ ነው ለእኔ አሁን አንተ ሰላም ከደረስኩ መስራት ብቻ ነው እኔ ስራ ልብሴ ቆሽሻል ሚንሆናል መስራት ብቻ ነው ማገዝ ነው ይሄ ነው ለምሳሌ ወንጌላውያንን ቤተ ክርስቲያን ደሞዝ መክፈል ብቻ ሳሁን ስራ እንዲሰራ ስራ እንዲፈጥር ምክር መስጠት አለባት በወተት ከብት እርባታ ባለው መሬት እርሻውን በደንብ ማዘ እንዳለበት በበግ እርባታ በዶሮ እርባታ አትክልት ቃሪያ ሽንኩርት ግቢ ውስጥ እንድኖር ማድረግ አሁን ሁሉን ነገር እኛ ከገዛን እንዴት መኖር እንችላለን የእኛ ደግሞ ሁሉን ነገር መግዛት አይበቃም የወንጌልል ስለዚህ እኛ መስራት አለብን መስራት ኃጢአት አይደለም መስራት በደል አይደለም መስራት ክቡር ነው መስራት የእግዚአብሔር በጎ ፈቃድ ነው እግዚአብሔር ሰራ በሰባተኛው ቀን አረፈ ነው መስራት አለብን የእኛ ጠሪና አባታችን ሰራተኛ ከሆነ እኛም ሰራተኛ መሆን አለብን ብዙዎች አገልጋዮች ምንድነው የምሉ አይገባቸውም ስራ ከአዳም አለመታዘዝ የመጣ ችግር ነው አንጠፍጥፈን ግረን አይደለም ስራ እኮ አዳምና ሄዋን ከገነት ከመውጣታቸው በፊት እግዚአብሔር ገነትን ያበጇትም ያጠጧትን ዘንድ ይላል እንድንከባከቡ ነው አስቀመጠ ከዛም በኋላ ቢሆን እኮ እንድንሰራ ለፍተን እንድንበላ እንጂ የሰው እጅ እንድንጠብቅ አይደለም የሰው እጅ መጠበቅ ተመጽዋች ያደርጋል እንኳንስ የሰው እጅ ሁሌ የምናይ ከሆነ የእኛ ልጆች ወንጌል እንድጠሉ ያደርጋል የእኛ ልጆች እኛ የምናገለግለውን ወንጌል እንድጠሉ ያደርጋል ከእኛ ቀጥሎ ወንጌልን ቅብብሎች የሚቀበል ሰው ይጠፋል ያ ስለሆነ አገልጋዮቻችሁ ቤተ ክርስቲያን በአንክሮ እንዲሰመው የሚፈልገው አገልጋዮቻችሁ በጠቃላይ ሁለንተናዊ ስራ እንዲሰሩ ምክር ስጧቸው ቤት እርሻ የማይሰራ አትክልት የማይተክል የማይሰራ አገልጋይ ካለ ወደ ቤቱ ይመለስ አይጠቅምም ምሳሌ ሰው ነገ የእሱ ልጆች ወንጌል አይሰሩም የወንጌል እንዶም የወንጌል ጠላቶች ይሆናሉ ስለዚህ በሄዱበት ይስሩ እኛ ከሰረን እኮ ለብዙ ሰው ወደ ቤተ ክርስቲያን የሚመጡ ብዙ ድዎች አሉ ብዙ የተጎዱ አሉ አካለ ጎዶሎ የሆነው የሚቸገሩ አሉ እነኛን ሁሉ እንረዳለን ካለን ግን እኛ የማንሰራ ከሆነ ለእኛ ያልቻን ማንን እንረዳለን እንዴት ለምድርቱ ፈውስ መሆን እንችላለን ስለዚህ የቤተ አገልጋይ በአጠቃላይ ከትንሽ እስከ ትልቅ ሁሉም ስራ መስራት አለበት እግዚአብሔር እንድንስራ ይፈልጋል ሐዋርያውም ለዚህ ትልቁ ተምሳሌታችን እየሰራ የሚያገለግል ከማንም እጅ የማይፈልግ እና ጳውሎስ የማይሰራ አይብላ ነው ያለ የማይሠራ አይብላ ብለዋል ሰርተን እንብላ ሰርተን እንደግ ሰርተን ይህን ወንጌልን ወደፊት እስከ እግዚአብሔር ፈቃድ እናድርስ ይላለው በ የሚገርም ነው ዐሥራ አንድ ሰው ወንጌላዊ አቤቦ ራሳቸውና ቤተሰባቸውን ብቻ ሳይሆን አስራ አንድ ሰው ተቀጣሪ አላቸው በአሁኑ ጊዜ በሁለት ሄክታር ላይ ያለውን ልዩ ልዩ ስራ ማኔጅ የሚያደርጉ ሚገርም ነው ያ ብቻ አይደለም ወንጌላዊ ብቻ ሳይሆኑ ወንጌላዊ ደሞዝ እየከፈሉ አሰማርተዋል ትንሽ ነገር ስለሱም ያነሱልን ጥሩ ነው ወንጌላውያን ደሞዝ እንደ ጎበዝ በረኛ የሚጠብቁ ሳይሆኑ ሰርተው የስራ ዕድል ፈጥረው ለብዙዎች የሚከፍሉ ፕላስ ደግሞ የወንጌል አገልግሎታቸውን እነሱ መሮጥ የማይችሉበት የሚሮጥ ተቀጣሪ ወንጌላዊ የሚከፍሉ እንዲሆኑ የእርስን ተሞክሮ ያካፍሉ ዛሬ ብቻ አይደለም ጋራ በአርሲ ማበር እያለው ነው አንድ ድሮ ጌታን አምኖ ይሄ ሰው ከጌታ ቤት ወቶ ለሰው ተቀጥሮ ይኖላ ሲባል በጣም አልቅሼ ያን ሀያቶ ይባላል በአርሲ ማበር የአርሲ ማበር ያውቃል ሀያቶ ይባላል ወንዶገነት ስብሳባ ባለው ስብሰባ ላይ ሀያቶን እኔ ወደ ጌታ ካመጣን በኋላ አቶ ረዳ እርገጤ ወንጌላዊ ናቸው አቶ እርገጤ ከሚባሉ ሰው ጋር ወደ ጌታ በኋላ የተወሰነ ይከፍል ነበር ያን ዘመን ትንሽም ቢሆን ይከፈላለ ካለኝ እኔ እየከፈልኩ ሲያስተምር ኋላ አውራጃው አውራጃ ተቀብሎ ሀያቶን ብቁ ወንጌላዊ አድርጎ አሁን ወደ ተጠርቶ ሄደዋል አገልጋ አድርጓል ከዛ ነው የጀመርኩ አሁንም ደግሞ በዚህ በያቤሎ ዙሪያ ሲሰራ እና በኩሉ በማዙሪያ አንድ ወንድም አለ እና ለዚህ ቤተ ክርስቲያን የራስ የሆነ አገልጋይ እጅግ ያስፈልጋል ከውጭ የመጣ ብቻ ብዙ እድገት ላይሰጥ ይችላል በሚል ሀሳብ ሰጠው ሀሳብ ስሰጥ ቤተ ሀሳቡን ተቀብላ እነሱም የተወሰኑን እየደገሙ እኔም ከባለ ጋር ተወያይተን እየደጎም አሁን ወንጌላዊ አለን እና በየጊዜ ሳይጎል ከጀመር ንሳት ጀምሮ ልንሰጥም ቃል ገብተን የገበነውን ቃል እየፈጸምን ነው ብዙ አባቶች የወንጌል አባቶች አሁን ቤት ገብተው የተራቡ በቤተ ክርስቲያናችን እንዳሉ የተለያዩ ቦታ ስንቀሳቀስ አያለው የእርስ በጣም የተለየ ነው እንግዲህ ጅምር ላይ የነበሩት አባቶች ለጽድቅ ለወንጌል ብቻ ሲሉ ቤተሰባቸውን የጎዱ ኑሯቸውን የጎዱ ከዚህ የተነሳ በስተርጅና ጠዋሪ አጥተው የሚቸገሩ አንዳንድ ቤተ ክርስቲያናት ይረዳሉ አባቶችን እናቃለን የተተዉ ደግሞ የተረሱ ደግሞ ብዙ አባቶች እንዳሉ ይህን ነገር አይቻለሁ የእርስ ደግሞ በጣም የተለየ ነው በጣም ምሳሌ ሊሆን የሚችል ነውእና በዚህ አጋጣሚ ለልጆቻቸውና ለቤተ ክርስቲያን መልእክት እንዲያስተላልፉ ከዚህ በፊት በእርግጥም ነው የእኛ ቃሎት ቤተ ትንሽ የተሳሰተች ነገር አለ ያ ምንድነው ወንጌላን በሄዱበት ትንሽ እርሳም ከሰሩ እርሻ ጀምሯል መልሶ ወደ ያለሉና ይመልሷቸዋል ይህ ትልቅ ስተት ነበር ይህ ትልቅ ከስህተትም ስህተት ነው አሁን እዚህ ሀገር ሲመጡ እኮ ሆስፒታል ከፍቶ ትምህርት ቤት ከፍቶ አትክልት ተክለው እርሻ አርሶ እንዲህ እያሉ ነው ወንጌል ያዳረሱ እኛም ከዛ የበለጠ መስራት አለብን አሁን ከዚህ በፊት ያለፈው አልፏልና ከአሁን በኋላ ቤተ ክርስቲያን ከአገልጋዮች ጎን በመቆም ወንጌልም ብቻ ማስተማር አይደለም ስራንም ጭምር ንቆች ሆኖ አንድ አይነት ስራ አይደለም አስር ሀ ስራ እንዲሰሩ ትምህርት መስጠትና ከጎን መቆም ያስፈልጋል ድሮ የቆዩ አባቶች ልጆቻቸውን ዛሬ የነሱን ድካም ለማገዝ ከነሱ አብራክ የወጡትን ልጆች ጠርተው እና ትምህርት መስጠትና በዚህ አይነት ሁኔታ ውስጥ ስራ ፈጥሮ የሚሰሩበትን ዘዴና መንገድ መፈለግ አለባቸው ላለሁ ምክንያቱም ያንን ቢሆን ከእኛ ሲተት የተነሳ ነው በሄዱበት እንዳይሰሩ ያደረግን አሁን ለምሳሌ ምሳሌ ብንወስድ የፕሮሰፈር ተከተል ዮሐንስ ፕሮሰፈር ተከተል ዮሐንስ አባታቸው ከከንባት ሀገር ወደ አርሲ ለወንጌል ተሊኮ ነ መጡ እርሻ እየሰሩ ነው ወንጌል የሚሰሩ ወንጌላዊ አንሼቦ ዮሐንስ አንሼቦ የነበሩ የእሳቸው ወላጅ አባት ወንጌልንም ይሰራሉ እርሻንም ይሰራሉ ታዲያ ብዙ ሰው በእሳቸው ቤት ነው የሚያርፍ ብዙ ዲሃን ነው የተሸከመው ብዙ ዲሃን ተሸክመው ብዙችን እያበሉ ብዞችን እያጠጡ ነው የኖሩ የፐሮሰፈር ተከተል ዮሐንስ አባት ይህ ምንድን ነው መስራት ጉልበታም ያደርጋል መስራት ገፍቶ መሄድን ጉልበት ይሰጣል ካልሰራን ገፍቶ መሄድ አንችልም እንደም አንድ ኔ የምለው አባባል አለ የድሃን ጩትና የሻውራራን ግልምጫ ማን ይፈራል ይባላል የእኛ አገልጋዮች ብዙዎች ደዎች ናቸው ሻውራራ ጉዞ ስለተጓዙ እና አቂም ስለሌላቸው ሁሌ በየወሩ የሚመጣውን ስለሚጠብቁ በየወር የሚመጣው ቢፈልግ ይምጣ ባይፈልግ ይቅር ግን እነሱ ሰርቶ ማግኘት አለባቸው ልጆቻቸውን ስራ ማስተማር እነሱም የስራ ሰዎች መሆን አለባቸው ሀያ ሰዓት ሙሉ ተኝተው እኔ ማበር አላየኝም ቤተክርስቲያን አላየችም ማለት ትልቅ በደል ነው ከበደልም በደል ነው ሀያ ሰዓት ሙሉ በሀአራት ሰዓት ውስጥ ሀያ ሰዓት ሙሉ እንዴት በከንቱ ይጠፋል በከንቱ ሰዓት አጥፍትን የሰዓት አምላክ ይጠይቀናል ስለዚህ መስራት አለባቸው እና ስለዚህ በርትተን መስራት አለብን ነው ምለው የወንጌል አደራነት ላይ ማስተላለፍ የሚፈልጉት ሀሳብ ለቤተ ክርስቲያን ለአገልጋዮች መስክ ላይ ላሉ ሚስዮናውያን ለቤተሰብ ለባለ ሀብት ለኢትዮጵያ ክርስቲያኖች ለኢትዮጵያ ወንጌላውያን አብያተ ክርስቲያናት በአጠቃላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት አንድ ነገር ማወቅ አለባቸው አባሎቻቸው በአጠቃላይ ከታናሽ እስከ ታላቅ ከሴት እስከ ወንድ ሁሉም የስራ ሰው እንዲሆን ምክንያቱም ንብ ጥቂት ነገር ነው ትንሽ ነገር ነው መቶን ሰላሳውን ንብ በእጅ ጨብጠን መጨፍለቅ እንችላለን ግን እጅግ ማለዳ ነው የሚሰማራ በጊዜ ስለሚሰማራ ጊዜውን ጠብቆ ስለሚሰራ የጣፈጠ ነገር ነው የሚሰራ እኛም ቤተክርስቲያናት የስራ ሰዎች ከሆን ኢትዮጵያን መለወጥ አጭር ሰዓት ነው በእኛ እጅ ነው ሁሉም ነገር ኢትዮጵያን መለወጥ አጭር ጊዜ ነው ሁሉም መስራት አለበት ሁሉም በየፊኖ መስራት አለበት ደካማ ፍጥረት በእኛ ውስጥ መኖር የለበትም ደካማ አባል መኖር የለበትም እንዲሰራ ቤተክርስቲያን ስራ የወንጌል ሞቶር እንደሆነ ማስተማር አለባት ስራ ማለት የወንጌል ሞቶር ነው ስንሰራ ገንዘብ ይገኛል ገንዘብ ደግሞ ለወንጌል እግር ነው ይሄ ስለሆነ ሁሉም ስራ እንዲሰሩ አብያተ በዚህ ላይ ጽኑ ሀሳብ መውሰድ እንዳለባቸው ነው ሌላ ደግሞ የእኛ አገልጋዮች በሄዱበት ሁሉ ቤተክርስቲያንን ብቻ እንዳይጠብቁ እሱ ወንጌል ከሰራ ለእሷ ሱቅ ነገር በመክፈት ትርፍ ሳት እሱም የጋሮ አትክልት ልማት ሁሉ በመስራት ግቢ ውስጥ መስራት ተከራይቶም ካለ በክራይ ግቢ ራሱ እኔ በክራይ ግቢ ላይ መደብ እየሰራው እኮ አትክልት ተክልና ሰዎቹም ብሉ ላለሁ ላፍተኛ እንዴት እንበላለን ብሉ እናንተም እንደዚህ እንዲሰሩ ነው እያልኩ እኮ የአቤሎ ቅድመ በተከራየው ግቢ መደብ አውጥቼ ሮማን ተክዬ ካዝመር ተክዬ ስንት ነገር ተክዬ ያልኩ ቤት ው መረጃ አለ እስካሁን ስለዚህ እኛ በሄድንበት መድኒት መሆን አለብን እኛን እግዚአብሔር ለኢትዮጵያ ምድር መድኒት አድርጎ ነው አስቀመጠን መድኒት ከሌላ ከአሜሪካ አይመጣም ከአውስትራሊያ አይመጣም ከአደጉ አገሮች መድኒት ፈጽሞ አይመጣም መድኒት ከኛው ልጆች ከኛው ስለሆነ እኛ ለምድራችን መድኒት እንሁን ሁለተኛ ደግሞ ሶስተኛ በተለይ የኛ አገልጋዮች በተለያየ አካባቢ ያላችሁ እና ስራ የወንጌል መሰረት መሆኑን ማወቅ አለባቸው ማንኛውም ስራ የወንጌል መሰረት ነው ከኃጢአት በስተቀር ከኃጢአት በስተቀር ስራ ሁሉ የወንጌል መሰረት ነው ለስራ ሁልጊዜ ትጓን መሆን አለባቸው ብዙዎች ሁልጊዜ ከረባት ብቻ አስሮ መሄድ አይደለም ከረባት ብቻ አስሮ መሄድ አያስፈልግም ማለቴ አይደለም ሰዓት አለው ጊዜ አለው ግን ብዙም ጊዜያችንን በቃ ልክ ሸምዝ ለብሰን ሰራተኛ ሆነን መገኘት አለብን ሰራተኛ ሆነን ተገኝተን በቃ ያገኘን ሁሉ መስራት አለብን መናቅ የለብንም ስራ ስራን መናቅ ነው የኛን የኢትዮጵያ ህዝብ ድሃ ያደረገው ስራ መናቅ የለብንም መስራት አለብን በትንሽ ግቢ ውስጥ ብዙ ነገር አልምተን ለእኛ ተርፈን ለገበያ ለጎረቤት መጥረፍ ስለምንችል በርቱና ስሩ ላለው ደካሞችና ዳተኞች አትኑ ብዬ ምክር እንሰጣለ። ክቡሯን ተመልካቾች መሪዎች አገልጋዮች ኢትዮጵያውያን ወንጌላውያን አብያተ ክርስቲያናት ኢትዮጵያ ድሃ የሆነችው በእኔና በእናንተ ምክንያት ነው የመጀመሪያው ድህነታችን ያስተሳሰብ ያመለካከት ያስተምህሮ የስብከት የትምህርት ድህነት ነው ይህንን ድህነት በህይወት መስኮቻችን ሁሉ ለማስወገድ የወንጌላዊ አቤቦ ምስክርነት እጅግ በጣም ጠቃሚ እንደሆነ አያለው አገልጋዮችም ሆንን በልዩ ልዩ ቦታ ያለን ቻይና 24 ሰዓት ነው የተሰጣት አሜሪካ 24 ሰዓት ነው የተሰጣት ጃፓን ህንድ 24 ሰዓት ነው በቀን ውስጥ የተሰጣት ልዩነት ያመጣው ግን የተሰጠንን ካፒታል 24 ሰዓት እንዴት ነው የምንጠቀመው የሚለው ነው ወንጌላዊ አቤቦ ብዙ ሰዎች በሀገራቸው ላይ በብድር በእዳ ይቀበራሉ በእርግጠኝነት ወንጌላዊ አቤቦ በእዳ አይቀበሩም የምድር ኮንትራታቸውን ጨርሰው ሲሄዱ ያ ብቻ አይደለም ጻዲቅ ያወርሳል ይላል ወንጌላዊ አቤቦ አውርሰው ይሄዳሉ ለልጆች ምንም እንኳን ልጆቻቸው ከእሳቸው የሚፈልጉ ባይሆንም እሳቸውም ከልጆቻቸው የሚፈልጉ ባይሆንም አውርሰው ይሄዳሉ ይሄ የሆነው ጥሪ ስለሌለባቸው አይደለም ጥሪ አለ ዋናው ነገር እግዚአብሔር ስንት መክሊት የሰጠን ለሁሉ አንድ መክሊት አልተሰጠም ለአንዱ አንድ ለአንዱ ሁለት ለአንዱ አምስት ይላል ሶስት የተሰጠህ አራት የተሰጠህ ሌሎቹን መክሊት ቀብረ ጥሬ አለብኝ ብለ እሳቸው እንዳሉት ሱፍ ሁል ጊዜ እየለበስን የምንዞር የምናወራ እንጎበኛለን የምንል ስራ የምናስፈታ ቢሮ እየሄድን የምናስፈታ ሱቅ እየሄድን የምናስፈታ እርሻ ቦታ እየሄድን የምናስፈታ ከዚህ ልንማር ያስፈልጋል እኛ ስራ ፈተን የሚሰሩ ሰዎችን ምናስፈታበት ባህል መቆም አለበት እኛ ስራ ፈተን የሚሰሩ ሰዎች ያገኙትን ነገር የምንቀራመትበት ዘመን ማብቃት አለበት አንድ ሰው በሚሰራው ወይም በሚያገኘው ገቢ ዐሥር ሰው ስምንት ሰው ተቀራምቶ እንደ መዥገር የሚበላበት ዘመን መብቃት አለበት ሰውን ብቻ ሳይሆን ወንጌላዊ አቤቦ እንዳሉት አካባቢያችንን እንድናለማም ተጠርተናል እግዚአብሔር ፈቃድ ነው ብለዋል እንግዲህ እባካችሁ በነገር ሁሉ ሁለንተናዊ እድገት በማደግ በጎ ተጽዕኖ ፈጣሪ መሆን አለብን እያሉ ነው እየነገሩን የሚገኙት እንግዲህ የ አንድ ዓመት እድሜ ባለጸጋ ከ መቶ በላይ ቤተክርስቲያን ኢትዮጵያ ውስጥ የተከሉ የ አራት ዓመት የወንጌል ጉዟቸውን እየነገሩን ነበረ ከ28 በላይ ቤተ ክርስቲያን ከኢትዮጵያ ውጭ በተለይም በኬንያ የተከሉ ወንጌላዊ አቢቦ የ ዓመት የትዳር ጉዟቸው የልጆቻቸውን ፍሬ የቤተ ክርስቲያንን ውጤት የስራቸውን ፍሬ በመንግስት በዩኒቨርሲቲ በወረዳ በትውልዱ በቤተ ክርስቲያናት እውቅና የተሰጠው በሚዲያ የሚቀርብ ተሞክሯቸውን ዛሬም በህይወት ቲቪ ተወልደው ባደጉባት ቤተ ክርስቲያን በአገለገሏት በመሩባት ቤተ ክርስቲያን ተሞክሯቸውን ለቀጣዩ ትውልድ እያካፈሉ ይገኛሉ